ሰላም የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ዛሬም እንግዲህ በሌላኛው ክፍል ኢንትሮዳክሽን ኦፍ ማኔጅመንት ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ እያደረጋችሁ ደግሞ ሰብስክራይብ ስታደርጉ ኦንላይን ደውላን ያደርጋችሁ ሰብስክራይብ በማድረግ የቤተሰባችን አንድ አካል መሆን ትችላላችሁ። እዚህ የነበራችሁ ቤተሰቦች ላይክ አድርጋችሁ ጀምሩ። ቀጥታ ወደ ዛሬው ክላስ እንግባ። ባይዘወይ ግን የቴሌግራም ቻናል አለ፣ ዲስክሪፕሽን ስር አስቀምጥላችኋለሁ። እየገባችሁ ጆይን እያደረጋችሁ የተለያዩ ፒዲኤፎችን እዛ ላይ ማግኘት ትችላላችሁ። ማስተምርባቸውን እንግዲህ ዛሬ ማናጀሪያል ሮል ነው የምናየው። 1.5 ማናጀሪያል ሮልስ ኤንድ ስኪልስ ነው የሚለው። የማናጀሪያል ሚና እና ስኪል ክህሎቶች ነው የሚለው። እንግዲህ እነዚህ ሁለት ነገሮችን ዛሬ አንዱን እናያለን። እሱን ማናጀሪያል ሮል የሚለውን ነው የምናየው። መጀመሪያ ማናጀሪያል ሮል ምንድን ነው የሚለውን ነገር ወይም ዴፊኒሽንስ ኦፍ ሮል የሚለውን እናያለን። እንግዲህ ሮል በአማርኛው ዳይሬክትሊ ሚና ማለት ነው አይደለም? ሚና ሮል is a behavioral pattern expected of an individual within a unit or position. አንድ ኦርጋናይዜሽን ላይ ከአንድ ሰው የሚጠበቅ ተግባር ሚና ሮል ይባላል። ሮል is a behavioral pattern expected of an individual within that position. እዛ ቦታ ላይ የተቀመጠ ሰው ከሱ የሚጠበቅ ሚና አለ። ያ ነገር ሮል ይባላል። ስለዚህ ዴፊኒሽንስ ኦፍ ሮል ይሄንን ይመስላል። ቀጣዩ ምንድነው? አንድ ሰው አለ፣ እሱ ሄንሪ ሚንትስበርግ የሚባል ሰው አለ። ሄንሪ ሚንትስበርግ ሮልን በሶስት ከፍሎታል። የመጀመሪያው ኢንተርፐርሰናል ሮል ይባላል አለ። ኢንተርፐርሰናል ሮል አለ። ሁለተኛው ደግሞ ምን አለ? ኢንፎርሜሽናል ሮል ብሎ ከፍሎታል። እና የመጨረሻው ደግሞ ዲሲዥናል ሮል ብሎ ከፍሎታል። እነዚህ በሶስት የከፈላቸውን እያንዳንዳቸውን እናያለን። አኮርዲንግ ቱ ሄንሪ ሚንትስበርግ ሮልስ ካን ክላሲፋይድ ኢንቱ 3። ከነዛ ውስጥ የመጀመሪያው ኢንተርፐርሰናል ሮል። ኢንተርፐርሰናል ሮል ስንል ደግሞ it refers to managers role to interact with people። ይሄ ማናጀር ስለ ማናጀሪያል ሮል ነው እያወራን ያለው። የማናጀሮች ሚና ነው። እንግዲህ ሚንተስበርግ በሶስት ከፍሎታል። የመጀመሪያው ኢንተርፐርሰናል ሮል ብሎናል። ኢንተርፐርሰናል ሮል ማናጀሮች ምንድነው? ኢንተራክት ዊዝ ፒፕል ነው። ከሰዎች ጋር ኢንተራክት ማድረግ፣ ግንኙነት መፍጠር። ይሄ ምን ይባላል? ኢንተርፐርሰናል ሮል ይባላል። ኢንተርፐርሰናል ሮል ደግሞ ራሱን ችሎ በሶስት ይከፈላል። የመጀመሪያው ምንድነው? ፊገር ሄድ ሮል ነው። ሁለተኛው ሊደርሺፕ ሮል ነው። ሶስተኛው ሊያዚን ሮል ነው። እያንዳንዱን እናያቸዋለን። እንግዲህ ፊገር ሄድ ሮል ስንል it is representing an organization at different occasions። አያችሁት? የሆነ ማናጀር አለ። ያ ማናጀር የሆነን ኦርጋናይዜሽን ይወክላል፣ ሪፕሬዘንት ያደርጋል። የተለያየ ቦታዎች ላይ is different occasions such as inaugurating new building። አዲስ ህንፃ ሲመረቅ፣ በተለይ እነዚህ ፋብሪካዎች ላይ ሲመረቁ የተለያየ መንግስት ባለስልጣናት፣ የተለያየ የሌላ ፋብሪካ ማናጀሮች ይመጣሉ። ምንድነው? እነዛ ማናጀሮች ምን ነው ወክለው የሚመጡበትን ኦርጋናይዜሽን የሚመጡበትን ድርጅት ወክለው ይመጣሉ። ስለዚህ ያ ነገር ፊገር ሄድ ሮል ሚና አላቸው ማለት ነው። እነዚህ ማናጀሮች ምን ይባላሉ? ፊገር ሄድ ሮል። ስለዚህ ፊገር ሄድ
role represent an organization at different occasions, such as inaugurating new buildings, right? Inaugurating new buildings የተለያየ አዲስ ምርቃቶች ላይ ሲሳተፉ ኦርጋናይዜሽናቸው ወክለው ሲመጡ ያ ነገር ፊገር ሄድ ሮል ይባላል። It is ceremonial and symbolical roles of managers such as receiving visitor. እንግዲህ receiving visitor is an example of figurehead roles. ሁለተኛው attending workshops። ሶስተኛው ribbon cutting ማለት አዲስ ህንጻ ተመርቆ ሲጨርስ ሪባን ይቆረጣል አይደል? ሪባን የሚቆርጥ ነገር አለ። ያ ነገር ሪባን ካቲንግ። ይሄም አን ኤግዛምፕልስ ኦፍ ፊገር ሄድ ሮል ነው። የፊገር ሄድ ሮል ደግሞ የሚገኘው ኢንተርፐርሰናል ውስጥ ነው ማለት ነው። ሁለተኛው ሊደርሺፕ ሮል ነው። ሊደርሺፕ ሮል ሲምፕል፣ ሊደርሺፕ ሮል ቀላል ነው። ምንድነው ሊደርሺፕ ሮል? ኢንቮልቭ ዳይሬክቲንግ ኤንድ ኮኦርዲኔቲንግ ሰፖርቲንግ አክቲቪቲስ። እንግዲህ ከነሱ በታች ያሉትን ሰራተኞች ምን ማድረግ ነው? ሊድ ማድረግ ነው። ዳይሬክት አቅጣጫ ማሳየት ነው። ኮኦርዲኔት እንግዲህ ተሳስረው አብሮ ባንድ ላይ እንዲሰሩ ማድረግ ነው። ግሩፕ ወርክስ ማለት ነው። እነዚህ ይሄ ነገር ሊደርሺፕ ሮል ይባላል። ይሄን የሚሰራ ማናጀር ሊደርሺፕ ሮል ነው። ይሄም ሊደርሺፕ ሮል በኢንተርፐርሰናል ሮል ውስጥ ነው የሚገኘው ማለት ነው። ሌላኛው ሊያዚን ሮል ነው። ሊያዚን ሮል ኢንቮልቭ እና ሊደርሺፕ ላይ ደግሞ ኢዝ ሊዲንግ ኢዝ ሞቲቬሽን ኤንድ ኮንትሮሊንግ የረሷቸው ነገር ማለት ነው። የረሷቸው ነገር ሊዲንግ ሞቲቬቲንግ ኤንድ ኮንትሮሊንግ ኢዝ an examples or contained by its leadership role። ሶስተኛው ደግሞ ሊያዚን ሮል ነው። ሊያዚን ሮል ምንድን ነው? ይሄ በአጭሩ ለመናገር በኢንተርፐርሰናል ውስጥ የሚገኝ ሶስተኛው ክፍል ነው። ይሄ ምንድን ነው? ማናጀሮች ዲቨሎፕ ማድረግ አለባቸው። ምን ለማድረግ? በኦርጋናይዜሽን ውስጥና ውጭ ያለውን ነባራዊ ሁኔታ ጀስት ኢንቮልቪንግ ዲቨሎፒንግ ኤንድ ሜንቴኒንግ ኢንተርፐርሰናል ሮል። ኢንተርፐርሰናል ሮል ምን ማለት ነው? ከሰዎች ጋር ግንኙነት መፍጠር ነው ብለናል። ስለዚህ ሊያዚን ሮል ደግሞ ኦርጋናይዜሽን ውስጥ ብቻ ሳይሆን ውጭም ያለውን ግንኙነት በማጠናከር ዲቨሎፕ ማድረግ ሜንቴን ማድረግ ነው። ስለዚህ ይሄ ነገር ሊያዚን ሮል ይባላል። ስለዚህ ኢንተርፐርሰናል ሮል ኢዝ ማናጀርስ ሮልስ ቱ ኢንተራክት ዊዝ ፒፕል ኢን ዘ ኢንተርፐርሰናል ሮል። በኢንተርፐርሰናል ሮል ውስጥ ሶስት ክፍሎች አሉ። the first thing is figurehead role, the third thing is leadership role, and the thirds are liaison role። እንግዲህ ወደ ሁለተኛው ስናር ኢንፎርሜሽናል ሮል። እንግዲህ ሂንተርስበርግ ኢንፎርሜሽናል ሮል ሁለተኛው ሮል አይነት ነው ብሎ ይካፍሎታል። ኢንፎርሜሽናል ሮል ኢንፎርሜሽን ነው፣ አለቀ፣ ስሙ ይናገራል። Informational roles are roles assumed by managers that establish them as central points for receiving and sending non-routing information። non-routing information ማለት ሬጉላር ከሆኑ ኢንፎርሜሽኖች ከዋና ቦታ ማናጀሩ መረጃ ይቀበላል፣ ይልካል። ከምን ከሆነ ውጭ መደበኛ ከሆነ ውጭ፣ ለምሳሌ የሆነ ኦርጋናይዜሽን ሂደት ይኖረዋል፣ ወይም የሆነ መንግስት ተቋም የሆነ ነገር ልታስፈጽሙ ስትሄዱ ዝም ብሎ አይደለም የሚፈጸመው፣ ሂደት ይኖረዋል። ከዚህ ቢሮ ወደዚህ ቢሮ፣ ከዚህ ወደዚህ ቢሮ ኢንፎርሜሽን አለ። እነዚህ ኢንፎርሜሽን ራይቲንግ ኢንፎርሜሽን ናቸው። ራውቲንግ ኢንፎርሜሽን ምንድነው? መደበኛ የሆኑ ኢንፎርሜሽኖች ናቸው። ሁሌም የማይቀያየሩ የማይለወጡ ፕሮሰሶች፣ ኢንፎርሜሽኖች ከዚህኛው ቢሮ ወደዚህኛው፣ ወይም ሆስፒታል ጀስት ለምርመራ ስትሄዱ መጀመሪያ ካርድ ማውጣት አለባችሁ ምናምን እያለ ፕሮሰስ አለ። ያ ምንድነው? ራውቲንግ ኢንፎርሜሽን ይባላል። ይሄኛው ግን ኢንፎርሜሽናል ሮል የምንለው ግን ሮል ነው። ይሄ ማናጀር ሮሉ ምንድነው? ከዋና ሴንትራል ፖይንትስ ኢንፎርሜሽን ሪሲቭ ያደርጋል፣ ይልካል። ምን የሆኑት ኢንፎርሜሽን ብቻ? ነን ራውቲንግ የሆኑ ኢንፎርሜሽኖችን ብቻ። ዘስ ራውቲንግ ኢንፎርሜሽን ከሆነ ግን ኢንፎርሜሽናል ሮል ልንለዋል። ምክንያቱም ራውቲንግ የሆነ ኢንፎርሜሽን መደበኛ የሆነ ኢንፎርሜሽን ነው። ግን እዚህኛው ላይ ያለው ነን ራውቲንግ መሆኑን ልብ በሉልኝ። ኢንፎርሜሽናል ሮል ሶስት አይነት ክፍሎች አሉ። ልክ ኢንተርፐርሰናል ሮልን በሶስት ከፍለናቸው እንዳየናቸው ይሄም ኢንፎርሜሽናል ሮል በሶስት ክፍል አለ። የመጀመሪያው ሞኒተር ሮል
disseminator role and የመጨረሻው spokesperson role spokesperson role እነዚህን እያንዳንዳቸውን እንያቸው። የመጀመሪያው it is monitor role. It involves examining the environments to gather information which may affect his or her units. ሞኒተር ሮል ማናጀሩ ምንድነው የሚያደርገው? አጠቃላይ ነባራዊ ሁኔታውን ያጠናል፣ መረጃ ይሰበስባል። ምን የሚያደርግ እንግዲህ ያ መረጃ አፌክት ሊያደርግ ኦርጋናይዜሽኑን አፌክት ሊያደርግ የሚችለውን መረጃ በሙሉ ምን ያደርጋል? ኤግዛማይኒንግ ያደርጋል። ያ ነገር ሞኒተር ሮል ይባላል። ግልጽ ነው ይመስለኛልና ስለዚህ ሞኒተር ሮል ምንድነው? involves examining the environment to gather information which may affect his or her. የሱን ፖዚሽን የሱን ባጭሩ ማናጀር እስከሆነ ድረስ አጠቃላይ ኦርጋናይዜሽን አፌክት ሊያደርግ የሚችል ከውስጥም ከውጭም ኢንፎርሜሽን ጋዘር ያደርጋል። ዛት ኢዝ ሞኒተር ሮል። ሁለተኛው ነገር ደግሞ ዲሲሜተር ሮል ምንለው ነው። እንየው እስኪ ኢትስ ሮል ነው። ኢት ኢዝ ሮል that a manager provide important information to subordinates that may not ordinarily know about. Disseminator role ደግሞ ምንለው? ይሄም ሮል ነው ተብሏል። ማናጀር የሚሰጠው ኢንፎርሜሽን ግን በጣም ጠቃሚ ነው። ለማን ነው የሚሰጠው? ከሱ በታች ላሉት it's subordinates to subordinates ከሱ በታች ላሉ ወርከሮች subordinates። ይሄ እንግዲህ ቶፕ ማናጀር ከሆነ ከሱ በታች ላለው ሚድል ማናጀር፣ ከሱ በታች ለናል አጠቃላይ ከሱ በታች ላሉት በጣም ጠቃሚ መረጃ። ይሄ ጠቃሚ መረጃ ግን እነሱ እስከ አያውቁትም። right may not be ordinary known about it። ስለዛ መረጃ subordinates አያውቁትም። ስለዚህ እንደዚህ አይነት ሮል disseminator ሮል ይባላል። ይሄ ደግሞ disseminator ሮል በማን ውስጥ ይገኛል? ኢንፎርሜሽናል ሮል ማለት ነው። ሶስተኛው ደግሞ ስፖክን ፐርሰን ሮል right it is role that a manager represents his or her units to other people internally or externally. spokesperson ሮል ምንለው ደግሞ ሮል ነው፣ ሚና ነው። ይሄ ማናጀር ሪፕሬዘንት የሚያደርገው either internally or externally other people ነው። ይሄ ነገር spoken person role ይባላል። ስለዚህ spoken person role is manager represent his or her units። እንግዲህ represent የሚያደርገው የኦርጋናይዜሽን የሱን ኦርጋናይዜሽን to other peoples either internally or externally ማለት ነው። እንግዲህ ሚንትስበርግ ከሰጣቸው ሮልን ከከፈላቸው ሶስተኛው ደረጃ ወይም ዲሲሽናል ሮል የምንለው ላይ ደርሰናል። what's decisional role? It's decisional role ሚኒንጉን ለማየት እንሞክራለን። decisional roles are roles assumed by managers that established them as a decision maker after receiving interpersonal and informational inputs. ምንድነው ዲሲሽናል ሮል ነው። ይሄ ሮል ደግሞ ማናጀሮች ምንድነው የሚያደርጉት? ዲሲሽን ይወስናሉ፣ ዲሲሽን ሜክ ያደርጋሉ። ስለዚህ ዲሲሽን ሜከር ናቸው። ዲሲሽናል ሮል የሚጫወቱ ማናጀሮች ከምን ተነስተው ነው? አፍተር ሪሲቪንግ ብሏል እዚህ ላይ አፍተር ሪሲቪንግ ኢንተርፐርሰናል አፍተር ሪሲቪንግ ኢንፎርሜሽናል ኢንፑት ከሁለቱ አሁን ካየናቸው ከሁለቱ ተነስተው ከኢንተርፐርሰናል ኢንፎርሜሽን ከተቀበሉ በኋላ ከዛ ከኢንፎርሜሽናል ኢንፑት ተቀብለው የራሳቸውን የሆነ ትክክል ነው የሚባለውን ነገር ውሳኔ ይወስናሉ። ስለዚህ ዲሲሽናል ሮል assume the managers establish as እንደ ዲሲሽን ሜከር። እንግዲህ ዲሲሽን ሜከር የሚመጣው አፍተር ምን ካደረጉ በኋላ ነው? receiving as it is interpersonal roles and informational inputs ከሁለቱ ያለውን ተቀብለው ነው እዛ በኋላ ውሳኔ የሚወስዱት። ልክ እንደ ሁለቱ ሁሉ ሶስት እንዳየናቸው እዚህኛው ጋር ግን 4 ነው። ስለዚህ በዲሲሽናል ሮል ውስጥ የሚገኙ ነገሮች 4 ነገሮች አሉ። የመጀመሪያው ኢንተርፕሬነር ሮል የሚባል አለ።
ኢንተርፕሪኒየር ሮል ይታያቸዋል ስክሪን ላይ። ሁለተኛው ዲስተርባንስ ሃንድለር ሮል ይባላል። ሶስተኛው ሪሶርስ አሎኬተር ሮል አለ እና የመጨረሻው ኔጎሽየተር ሮል የሚባል ነገር አለ። እያንዳንዶችን እናያቸዋለን። የመጀመሪያው ኢንተርፐርሰናል ኢንተርፕሪኒየር ሮልስ it is role the manager decides devices አልኩት sorry ይሄ ቃል decides ነው decides a new idea new plan and implement it to change improve or increase the organization performance ምንድነው እንግዲህ ኢንተርፕሪኒየር ሮል ይሄም ሮል ነው። ይሄ ሮል ደግሞ የሚገኘው በዲሲሽናል ሮል ውስጥ ነው። ማናጀሮች ምንድነው የሚወስኑት? አዲስ ሀሳብ፣ አዲስ እቅድ እንዲሁም ከዚህ በፊት የነበረውን የኦርጋናይዜሽኑ ፐርፎርማንስ ወይም ብቃት መጨመር፣ ለውጥ ማምጣት መቻል፣ ይሄ ኢንተርፕሪኒየር ሮል ይባላል። ይሄም በዲሲሽናል ሮል ውስጥ የሚገኝ። ሁለተኛው ስንገባ ደግሞ disturbance handler role. It is a role that a manager makes decisions or take corrective action in response to pressure beyond his or her control. ይሄንም እንየው። ምንድነው disturbance handler? disturbance handler role ምንለው? ይሄም ሮል ነው ማለት it's role that a manager make decisions. ይሄ ማናጀር ውሳኔ ይወስናል ግን ሲወስን ኮሬክቲቭ አክሽን ነው። ትክክለኛ የሆነውን አክሽን ነው የሚወስነው። ከሱ በታች it's pressure beyond his or her control ከሱ በታች ላሉት ውሳኔ ትክክለኛ take corrective action ያ ነገር ምን ይባላል? is disturbance handler role ይባላል። ሶስተኛው ነገር ደግሞ resource allocator role. Right? Resource allocator role. ምንድነው ይሄ? It's a role that manager decide who will get what resource. ምንድነው? Resource allocator role is a role that a manager decide who will get what resources. ይሄ ሲምፕል ነው፣ ቀላል ነው። ሪሶርስ አሎኬተር የምንለው ይሄ ሚና ነው፣ የማናጀሩ ሚና ነው። ሪሶርስ አሎኬተር ሮል የምንለው ምን ሲያደርግ ነው? ማናጀሩ እያንዳንዱ ሪሶርስ ለትክክለኛው ሰው ሲሰጥ ሪሶርስ አሎኬተር ሮል ይባላል። ለምሳሌ አንድ ጸሐፊ ያለ ቢሮአችሁን በልና ጸሐፊቷ ለሷ መሰጠት ያለበት ኮምፒውተር፣ የተሟላ ኮምፒውተር፣ ወረቀት፣ ፕሪንተር ለጸሐፊነት የሚያገለግሉ ሙሉ መሳሪያዎች፣ እቃዎች፣ ሪሶርሶች መሰጠት መቻል አለበት። እንደዛ የሚያደርግ ማናጀር ምን ሮል ነው? ሪሶርስ አሎኬተር ሮል ነው። ይሄ እንግዲህ አስቡት እስኪ ላይክ አንድ ኦርጋናይዜሽን ጽዳት ሰራተኛና ጸሐፊ አለ። የሁለቱም አያራችሁ ተሰጣቸው ምን ያደርጉበታል? ሪሶርስ አሎኬት አልተደረገም ማለት ነው። ጽዳት የሚያስፈልገው የተለያዩ የጽዳት እቃዎች ለጸሐፊ የሚያስፈልገው ለጽዳት የሚያገለግሉ ማንኛውም እቃዎች ሪሶርስ አሎኬተር ሮል ይባላል ማለት ነው። የመጨረሻው ኔጎሽየተር ሮል ነው። ኔጎሽየተር ሮል is a role that a manager bargains with units and individuals to obtain advantage for his or her units. Right? ምንድነው ኔጎሽየተር ሮል ምንድነው? ደግሞ ይሄም ሮል ነው። It's a role managers bargain, right? You know bargain ምንለው ነገር ምንድነው? ስምምነት። ብዙ ጊዜ ኢትዮጵያ የውጭ ጉዳይ ሚኒስተር ከየሆነ ሀገር ጋር በዚህ ጉዳዮች ተፈራረሙ ሲባል እንሰማለን አይደል? እንደዛ አይነት ሮል is negotiator role ይባላልና negotiator role it is the roles of that manager is bargains within units and individuals to obtain for mutual advantage or mutual benefits and advantage ላለው ለዛ ኦርጋናይዜሽን ውስጥ በዛ ቦታ ላይ ትልቅ ተጽዕኖ መፍጠር
የሚችል ስምምነት ሲጻጻፉ that is ያ ሮል ምን ይባላል? ኔጎሽዬተር ሮል። ይሄ ኔጎሽዬተር ሮል በዲሲሽናል ሮል ውስጥ ይካተታል። እንግዲህ ሰመራይዝ እናደርጋለን። እነዚህን ሶስቶች ሰመራይዝ እናደርጋለን። ሰመራይዝ ስለምናደርግ አሁን ሰመራይዝ ማድረገውን ሙሉን ማለት ትችላላችሁ እናንተ ማለት ትችላላችሁ። በቃ ዛሬ ስለ ማናጀሪያል ሮል እየተማርን ነው። ይሄ ማናጀሪያል ሮል ኦፍ ኮርስ ሙሉ በሙሉ አይተነዋል። አሁን ሰመራይዝ ማድረገው ሙሉ እናንተ በቃላችሁ ወረቀት ይዛችሁ ሙሉ መጻፍ ማድረግ ትችላላችሁ። ስለዚህ ከዚህ በኋላ ያለው ሰመራይዝ ነው። ቢያንስ ትንሽ ደቂቃ ሰመራይዝ እናደርጋለን። አሁን የተማራትን እጥር ምጥን ባለች መንገድ እናደርጋለን ማለት ነው። እንግዲህ ማናጀሪያል አፕሮችስ ማናጀሪያል ሮል አፕሮችስ ወይም የሄነሪ ሚንትስበርግ የማናጀሪያልን ክላሲፋይ ያደረገበት መንገድ ይታያቸዋል። Managerial roles are classified into three. The first is interpersonal, the second is informational, and the third is decisional role. Under each managerial roles are classified into three and four, respectively. Interpersonal roles are classified into three, right? Figurehead, leader, and liaison. Okay. Interpersonal role ምንለው ምንድን ነው? ኢንተርፐርሰናል ሮል ምንለው ሮል ይሄ ሮል ነው። ይሄ ሮል ደግሞ ኢንተራክት ዊዝ ፒፕል ነው። ከሰዎች ጋር ያለንን ግንኙነት የምናጠናክርበት ኢንተርፐርሰናል ሮል ነው። አንደር ዚስ ሮል አንደር ዘ ኢንተርፐርሰናል ሮል ሶስት ክፍሎች አሉ። የመጀመሪያው ፊገር ሄድ ሮል ነው። ፊገር ሄድ ሮል የምንለው ደግሞ ከዚህ ሪሲቪንግ ቪዚተር ካልነው ላይ ሪሲቪንግ ቪዚተር፣ አቴኒንግ ወርክሾፕ፣ ሪባን ካቲንግ ብለናል። እነዚህ ይሄ ፊገር ሄድ ሮል የምንለው ማናጀሮች ሪፕሬዘንት አድርገው ኦርጋናይዜሽናቸውን ይሄዳሉ at different occasions. እንግዲህ በዚህ ጊዜ አጋጣሚ ምን ኤግዛምፕሎችን አይተናል። ሪሲቪንግ ቪዚተር እንግዳ ይሄ ቪዚተሮችን ሬስ የሚያደርግ፣ አቴን ወርክሾፕ፣ እንዲሁም ሪባን ካቲንግ። ሁለተኛው ሊደርሺፕ ነው። ሊደርሺፕ ሮል ምንድን ነው? ኢትስ ሮል ዛት ማናጀርስ ኢዝ ሊዲንግ motivating and controlling. That is leader role. Leader role is under the interpersonal role. The third is liaison role. Liaison role ምንድን ነው? It's role. It is role. Develop interpersonal relationship within and out of the organization. liaison role የምንለው ምንድነው? ኢንተርፐርሰናልን የሚያጠናክር ሲሆን ይሄ ደግሞ ከኦርጋናይዜሽን ውስጥ እና ውጭ። ስለዚህ ዴቨሎፕ ኢንተርፐርሰናል ሪሌሽንሺፕ ዊዝኢን ኤንድ ዊዝአውት ኦፍ ዘ ኦርጋናይዜሽን ዚስ ኢዝ ኮልድ ሊያዚን ሮል። ሊያዚን ሮል ኢዝ አንደር ዘ ኢንተርፐርሰናል ሮል። ስለዚህ ምንድነው አሁን ኢንተርፐርሰናል ሮል ጨረስን። ሁለተኛው ኢንፎርሜሽናል ሮል። ኢንፎርሜሽናል ሮል ስንል ደግሞ ኢንፎርሜሽናል ሮል ስሙ ራሱ ይነግረናል። ኢንፎርሜሽን ማቅረብ ነው። ምንድነው? ሮል ነው። ይሄም ሮል ነው። ኢንፎርሜሽናል ሮል መጀመሪያ ሲንየው ኢንፎርሜሽናል ሮል ኢዝ ሮልስ ማናጀርስ ዛት establish them as a central point for receiving and sending non-routing information. አያችሁት? ገለጽኩት። በቃ ኢንፎርሜሽናል ሮል እንዳልኩኝ ኢንፎርሜሽናል ሮል ነው። ኢት ኢዝ ሮል አልኩኝ። ይሄ ሮል ደግሞ ማናጀሮች ዛት ኢስታብሊሽ አዘም
ማናጀሮች ምን ያደርጋሉ? ከሴንትራል ፖይንቱ ሴንትራል ፖይንት ፎር ሪሲቪንግ ከሴንትራል ከዋናው ፖይንት ምን ይቀበላሉ? ኢንፎርሜሽኖችን ሪሲቪንግ ይቀበላሉ ኤንድ ሴንዲንግ ይልካሉ። ምን የሆኑትን ኢንፎርሜሽኖችን ነው? ነን ራውቲን የሆኑትን ኢንፎርሜሽኖችን። ይሄ ኢንፎርሜሽናል ሮል ነው። አንደር ኢንፎርሜሽናል ሮልስ በኢንፎርሜሽናል ሮል ስንት አሉ? ሞኒተር፣ ዲሲሚኔተር እና ስፖክን ፐርሰን አሉ። ሞኒተር ምንድን ነው? ሞኒተር ኢንቮልቭ ኤግዛማይኒንግ ዘ ኢንቫይሮንመንት ቱ ጌዘር ኢንፎርሜሽን። ሞኒተር የምንለው ነገር ምንድን ነው? ኢንፎርሜሽን አጠቃላይ ኢንቫይሮንመንቱን የሚገመግም ኢንቫይሮንመንቱ ኦርጋናይዜሽናችን አፌክት ሊያደርግ የሚችል መረጃዎችን ሙሉዎችን የሚያይ ሞኒተር ሮል ማናጀር ናቸው። ስለዚህ ሞኒተር ሮልን አየ ነው። ሁለተኛው ደግሞ ዲሴሚኔተር ሮል። ዲሴሚኔተር ሮል ምን ብለናል? በአማርኛው መጀመሪያ በእንግሊዝኛ ልናገር። ዲሴሚኔተር ሮልስ ኢዝ ሮል ዘ ማናጀርስ ፕሮቫይድ ኢምፖርታንት ኢንፎርሜሽን ቱ ሰፖርትኔትስ that they may not ordinarily know about። ምንድን ነው ያልኩት? ዲሴሚኔተር ሮል ምንለው ሮል ነው። ኢትስ ሮል ነው። ማናጀርስ ፕሮቫይድ ኢንፎርሜሽን ኢምፖርታንት ኢንፎርሜሽን ምንድነው? ማናጀሮች በጣም ጠቃሚ የሆነ ኢንፎርሜሽንን ፕሮቫይድ ያደርጋሉ፣ ይሰጣሉ። ለማን? ቱ ሰፖርትኔትስ ከነሱ በታች ላሉት ቱ ሰፖርትኔትስ። ምን ይሄን መረጃ ግን እነሱ ያውቁታል? አያውቁትም። ስለዚህ that the may not be ordinary known about that information። እነዛ ሰፖርትኔቶች በጣም ጠቃሚ መረጃ ነው፣ ግን የሚመጣው ከዲሴሚኔተር ሮልስ ኦፍ ማናጀር ነው። ይሄ ማናጀር ደግሞ ይሄን ኢንፎርሜሽን ሰፖርትኔቶች አያውቁትም፣ ግን በጣም ጠቃሚ መረጃ ነው። ይሄ ነገር ዲሴሚኔተር ሮል ይባላል። ሶስተኛው ስፖክን ፐርሰን ነው። Spoken person role is a role. It's a role. Managers represent to other people, either internal or external. እንግዲህ ይሄም ሮል ነው። ኢንተርፐርሰናል ሮል ነው። የሚወክለው his or her unities or positions ያለበትን ቦታ ይወክላል። ሌሎችን ሰዎች ከኦርጋናይዜሽን ውስጥ ሊሆን ይችላል either internally or externally ጋር ትልቅ ኢንፎርሜሽን ልውውጦችን ያደርጋል። ስፖክን ፐርሰን ሮል ይባላል እና ስለዚህ ስፖክን ፐርሰን ኢዝ አንደር ኢንፎርሜሽናል ሮል ራይት። ኦኬ የመጨረሻው ዲሲሽናል ሮል የምንለው ነው። ዲሲሽናል ሮል ምንድነው? እስከ ውሳኔ ከማስተላለፍ ጋር የተያያዘ ነው። እስኪ ዲሲሽናል ሮል ለማብራራት እንሞክር። ዲሲሽናል ሮል ኢዝ ሮልስ of the managers that established them as decision maker after receiving interpersonal and informational inputs, right? ምንድነው አሁን ከዚህ ጋር ኢንተርፐርሰናል ላይ ፕሮቫይድ ኢንፎርሜሽናል ላይ ደግሞ ፕሮሰስ ይሆናል። ኢንፎርሜሽኑ ፕሮሰስ ይሆናል። ሶስተኛው ላይ ዲሲሽናል ላይ ምን ይሆናል? ኢንፎርሜሽን ተጠቅመን ዲፔንድ ኦን ዋት ዘይ እነዚህ ሁለቱ ላይ ተጠቅመን እዚህ ጋር ኢንፎርሜሽን ተጠቅመን ውሳኔ እንወስናለን ማለት ነው። ዲሲሽን ያንን ነው በቃ። አሁን የተናገሩት በአማርኛው በእንግሊዝኛ መቀር ነው። ምንድነው? ዲሲሽናል ሮል ኢዝ ሮል ነው በቃ። ሮል ኦፍ ዘ ማናጀር ዛት ኢስታብሊሽድ ዘ ዲሲሽን ሜከር። ዲሲሽን ሜክ ያደርጋል በቃ። ዲሲሽን ሜከር ናቸው ዲሲሽናል ሮሎች። ከምን በኋላ ነው? አፍተር ሪሲቪንግ ኢንተርፐርሰናል ኤንድ ኢንፎርሜሽናል ኢንፑት። ከሱ በላይ ያሉት ኢንተርፐርሰናል እና ኢንፎርሜሽናልን በእነሱ ኢንፑት በእነሱ መረጃ ዲፔንድ ኦን ሆኖ ውሳኔ ይወሰናል ማለት ነው። ይሄ ነገር ዲሲሽናል ሮል ይባላል። አንደር ዲሲሽናል ሮልስ አር ፎር ሳብ ካቴጎሪስ ራይት። በዲሲሽናል ሮል ውስጥ 4 ሳብ ካቴጎሪዎች አሉ። የመጀመሪያው ኢንተርፕሪኒየር ሮል ነው። ሁለተኛው ዲስተርባንስ ሃንድለር ሮል ነው። ሶስተኛው ሪሶርስ አሎኬተር ሮል ነው። አራተኛው ኔጎሺዬተር ሮል ነው። እነዚህ ሁሎችን አንድ ባንድ አይተናል፣ ግን ሰምራይዝ ስለሆነ ልበላቸው። Interpersonal role is roles of the manager, decisions of a new idea, new plan, and implements the organization performance.
አለቀ። ምንድነው ኢንተርፕሬኒየር ሮል ኦፍ የዛ ማናጀር ሮል ነው። ይሄ ነገር ደግሞ ውሳኔ ይወስናል። ምንድነው የሚወስነው? አዲስ ሀሳብ፣ አዲስ አይዲያ፣ አዲስ ፕላን፣ አዲስ እቅድ እንዲሁም ከዚህ በፊት የነበረበትን ኦርጋናይዜሽን ፐርፎርማንስ ወይም ብቃት መጨመር፣ ለውጥ ማምጣት መቻል። ስለዚህ ኢምፕሊመንቲንግ ቱ ቼንጅ or change to improve or increase the organization performance, right? ስለዚህ ይሄ ኢንተርፕሬነር ሮል ነው። ሁለተኛው ደግሞ ዲስተርባንስ ሃንድለር ነው። ዲስተርባንስ ሃንድለር የምንለው ደግሞ is managers make decision to take corrective actions in response to provide a beyond his or her control. ምንድነው ይሄ ደግሞ ባጭሩ ኮሬክቲቭ አክሽን መወሰን ነው። ኮሬክቲቭ ከሱ በታች ላሉ የሚቆጣጠራቸውን ኢምፕሎየሮች ወርከርስ ምን ማድረግ ነው? ኮሬክቲቭ አክሽን ነው። ሶስተኛው ደግሞ ሪሶርስ አሎኬተር፣ ሪሶርስን አሎኬት ማድረግ ነው። ሪሶርስ አሎኬተር ሮልስ አር ማናጀር ዲሳይድስ who will get what resource፣ ማን ምን አይነት ሪሶርስ መጠቀም አለበት የሚለው የሚወስነው ዲሳይድ የሚያደርግ ማናጀር ሪሶርስ አሎኬተር ማናጀርስ ነው። ስለዚህ ሪሶርስ አሎኬተር ሮል ኢዝ አንደር ዘ ዲሲሽናል ሮል፣ በዲሲሽናል ሮል ውስጥ ይገኛል። ምንድነው ሪሶርስ አሎኬተር ሮል? ኢዝ ማናጀር ዲሳይድስ። ምንድነው ሪሶርስ አሎኬተር ሮል? ዛት ማናጀር ዲሳይድ who will get what resource uses፣ ማን ምንን ሪሶርስ መጠቀም መቻል አለበት የሚለው የሚወስነው ሪሶርስ አሎኬተር ሮል ነው። ኔጎሺዬተር ሮል አራተኛው ደግሞ ማናጀሪያል ባርጌንስ ምንለው ነገር ነው አይደል? የተለያዩ ስምምነቶችን ማናጀሩ ወስኖ ለኦርጋናይዜሽኑ የሚጠቅመውን ነገር የሚወስነው ኔጎሺዬተር ሮል ነው። የተለያዩ ባርጌኖችን ማለት ነው። እነዚህ ማናጀሪያል ሮል ነው። እነዚህ ማናጀሪያል ሮል divided into 3: interpersonal, informational and decisional. Interpersonal is subcategories that are figurehead, leadership and liaisons. The second managerial roles are informational. Under the informational are 3 subcategories. Those are monitor roles, disseminator roles and spokesperson roles. And the last managerial roles are decisional role. Decisional role is under these roles categorized into 4 subclasses. These are entrepreneur role, disturbance handler role, resource allocator role, and the last is negotiator role. እነዚህ በሄንሪ ሚንተርስበርግ ሮሎችን የከፈለባቸው መንገዶች እና እያንዳንዱን አይተናል። ግልጽ እንደሆነ ተስፋ አደርጋለሁ። ከታች ዲስክሪፕሽን ላይ አስቀምጥላችኋለሁ የቴሌግራም አድራሻዬን፣ እንዲሁም ኮሜንት የመጀመሪያው ላይ አስቀምጣለሁ። እየገባችሁ ፒዲኤፎችን ማግኘት ትችላላችሁ። ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሼር፣ አዲስ ከሆናችሁ በተለይ ሰብስክራይብ አድርጋችሁ ቤተሰብ መሆን ትችላላችሁ። ነበራችሁ ለሚጠቅሙ ለጓደኞቻችሁ ሼር ማድረግ እንዳትረሱ። የዛሬው ቪዲዮ ይሄን ነበር። በቀጣይ ክላስ እንገናኛለን። አመሰግናለሁ። መልካም ጊዜ ይሁንላችሁ።